بسم الله ووالد ومنفس قدوس أهادو أملاك أمين. يا أبراهام إيساك ياكوب أملاك يا أبراهام سلاسي كبر تمسجن كزلالم كزلالم مسجانا وداسي كبر لانتيهون አባታችን ህይወታችን አዳኛችን ፈጣሪያችን ታዳጊያችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኒተ ዓለም ስምህ ይክበር ይመስገን ከዘላለም እስከ ዘላለም ምስጋናና ክብር ውዳሴ ላንተ ይሁን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግስት በምድርም ንግስትም እዬ እናቴ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም ምስጋናና ክብር ሙዳሴም ላንቺ ይሁን። የከበራችሁ የተወደዳችሁ የስላሴ ክብራቸው የፈቃዳቸው የትዛዛቸው አገልጋዮች ፈጻሚዎችና አስፈጻሚዎች በክብሩ ፊት የደመቃችሁ ቅዱሳን ዲቃነ መላእክት ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም ቅዱሳን ነቢያት ሐዋርያት ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋት ሁት ህዝቦች እግዚአብሔር ይመስገን ድንግል ተመስገን የፈጠረን ያዳነን ወደ ፍቅሩ ያፈለሰን በንስሐ ያነጻን በእውነትና በመንፈስ የሆነውን እምነት በልባችን የተከለ የልጅነት ክብርን ያጎናጸፈን ለዘላለም ህይወት እንበቃ ዘንድ ዘወትር እንደ ፈቃዱ እንድንመላለስ ያደረገን ለትንሳኤውም ያጨንቸሩ መድኃኔዓለም የአብርሃም ስላሴ ከዘላለም እስከ ዘላለም ምስጋና ክብር ውዳሴ እንደማያቋርጥ ጅረት ይፍሰስለት። ወገኖቼ እንግዲህ ዛሬ ትልቅ ርዕስ ነው የምናነሳው እምነታችንን ተዋህዶ ኦርቶዶክስ እምነትን እንዴት ነው የምናውቀው? በርግጥ እናውቀዋለን ወይ? ምናምነውን ጠንቅቀን እናውቃለን ወይ? እግዚአብሔርን ፈቃድ እናውቃለን ወይ? በዚህች እምነት ላይ ተመሰረተውን ህይወታችንን የቃኘውን ትክክለኛውን በእውነትና በመንፈስ የምናመልክበትን ታላቁን እምነታችንን ተዋህዶ ኦርቶዶክስ እምነትን እናቃለን ወይ? ሁሉም ያዳም ዘር ይሄንን ጠንቅቆ ካላወቀ የመዳንን መንገድ ቤት እንደሆነ አያውቅ። በሺዎች የሚቆጠር እምነቶች ምድርን ሞልተዋል። በሺ የሚቆጠር መንገዶች ተቀይሰዋል። በእነዚህ በሺ በሚቆጠሩ መንገዶች ደግሞ እውነት አለ ህይወት አለ ብሎ ያዳም ዘር በሙሉ
እንደ ተቃኘበት በዛ ይፈሳል እዛው እንደ ተቃኘበት በተለያዩ የእምነት ተቋማቶች ውስጥ ገብቶ ያድነኛል ባለው ውስጥ ገብቶ የአዳም ዘር በሙሉ የገሰገሰ ነው በእስልምናው በካቶሊኩ በመናፍቁ በምስራቆቹ እምነት በሽንቶይዝም በቡድሂዝም ምን ስፍር ቁጥር በሌላቸው የእምነት ተቋማት ሁሉ ተሰግስጎ ያም ያንን እየወቀሰ ያም ያንን እየተናገረ የኔ ነው ትክክል የኔ ነው ትክክል እያለ ዓለም በሙሉ ማለት ይቻላል በእነዚህ ዲያብሎስ በተከላቸው በረቀቀ ዘዴ በደረሳቸው ድርሶቶቹ በሆኑ እምነቶች ውስጥ ሁሉ ተሰክስጎ እድናለው ብሎ የዓለምን ሩጫና ጉዞ ይኸው ይሄደበት ነው እንግዲህ ወገኖች እግዚአብሔር ምርጫው አንድና አንድ ነው እውነትም አንድ ናት ሚሊዮኖች ሺዎች እምነቶች ድርጅቶች ይኮልኮሉ አላለም እግዚአብሔር ትድንበት ዘንድ ከሰማይም በታች እግዚአብሔር የሰጠህ እምነት ተዋህዶ ኦርቶዶክስ እምነትን ብቻና ብቻ ከዚህ ውጪ የምታደርገው ጉዞ ሁሉ ከዚህ ውጪ የምትጓዘው መንገድ ሁሉ ዲያብሎስ ያዘጋጀልህ ወደ ጥፋት የሚወስድህ ከብዙ ጅረቶች መጋቢ ጅረቶች ወደ አንድ ታላቅ ወንዝ የሚገባ ያ ታላቅ ወንዝ ማለት ደግሞ ይዞ ሰብስቦ ወደ ሲኦል ይዞ የሚሄድ ጎዳና ማለት ነው። ካቶሊኩም የሚመግበው ለዲያብሎስ ነው። መናፍቁም የሚመግበው ለዲያብሎስ ነው። ሙስሊሙም የሚመግበው ለዲያብሎስ ነው። የምስራቁም እምነቶች ሽንቶይዝም፣ ቡድሂዝም፣ ኮንፊሽያን ሁሉም በሉት ሁሉም ሰብስበው ወስደው ወደ አንድ ቋት ወደ ሲኦል የሚወስድን መንገድ አሲዘውና አስጨብጠው እድሜህን በዛ እንድጨርስ አድርገው መጨረሻ የጨለማው እራት እንድትሆን የዲያብሎስ ልጅ እንድትሆን እንዲፈረድብህ ወደ ሲኦል እንድትገባ የሚያደርግህ ጎዳናዎች ናቸው። አንዲት እምነት አለች እግዚአብሔር ያጸናት በሳት የተፈተነች ህይወትን የምታገኝባት የዘላለም ህይወትን የምትጎናጸፍባት በእውነትና በመንፈስ የምታመልክባት ነጥራ የወጣች እግዚአብሔር ዋጋ ከፍሎ የተከላት ተዋህዶ ኦርቶዶክስ እምነት ናት። ይህንን ምን ያህሎቻችን እናውቃለን? በተለይ በዚህ ዘመን ባለቤቱ ነን እኛ ነን ተዋህዶ ኦርቶዶክስ እምነት ነን የምንል ሰዎች የእምነቱ ሰዎች ምን ያህል እናውቃታለን እምነታችንን? ምን ያህል እንረዳታለን እምነታችንን? የት ጋር ነን ያለነው? ሚስጥሩንስ እናቃለን ወይ? የእግዚአብሔርንስ ፈቃድ እናቃለን ወይ? እግዚአብሔር የወሰነውን መንገድ እንረዳለን ወይ? ስለዚህ በዚህ ዛሬው ትምህርታችን ታላቅ ርዕስ ብለን ያልነው ለዚህ ነው። እምነታችንን ምን ያህል እናውቀዋለን? ለምን ዓለም ሁሉ እኛን ጠላን? ለምን ዓለም ሁሉ በተዋህዶ ኦርቶዶክስ እምነት ላይ ዘማች ሆነ? ለምን ዓለም ሁሉ እኛን ለማጥፋት ጨከነ? ገዥዎች፣ የእምነት ተቋሞች፣ ባለሀብቶች፣ ሁሉም አባዩም ጠንቋዩም ሁሉም የተዋህዶ ኦርቶዶክስ እምነት ኢትዮጵያዊነት እነዚህን ነገር ሲሰሙ ሰንደቋን ሲያዩ የሚያንዘረዝራቸው የሚያማቸው የተለያየ መንገድ ነው የምንከተለው ያሉት ሁሉ በእኛ ጉዳይ ሲሆን አንድ የሚያደርጋቸው በጠላትነት ልዩነታቸውን አስወግደው እኛን ለማጥፋት በጋራ የሚሰለፉበት ምሳሌ ወሰዱ። የመናፍቁና የካቶሊኩን ሰልፊው አሜሪካው አውሮፓው እንደገና በሌላ እምነት ጎራ የምታዩት እስላሙ ደግሞ አረቡ ዓለም እንደገና በሩቅ ምስራቅ የምታዩቸው በሙሉ ደግሞ እንደዚሁ
እነዚህ ሁሉ ኢትዮጵያ ሲባል በጋራ አንድ ሆነው ይቆማሉ። ጠንቋይ አትበሉት፣ አማኝ ነኝም ይበል፣ ማንም ይሁን ማን ብቻ ተዋህዶ ኦርቶዶክስ እምነት ኢትዮጵያዊነት አረንጓዴ ቢጫ ቀዩ ሰንደቋ ይህ ሲነሳ ያማቸዋል ወገኖቼ፣ ይታመማሉ፣ ይታወካሉ። ነፍሳቸው እጅግ አብዝታ እኛን ትጠየፋለች። ለምን ለምን ይህን ጠይቃችሁ ታውቃላችሁ? እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በአብዛኛው ይህንን ምስጢር በመረዳትም በማወቅም ላይ ያለን ውስጡም ገብተን ብርሃናዊው ምስጢር እየተረዳን የመጣን ሰዎች ነን። የእኛን እውነት ተዋህዶ ኦርቶዶክስ እምነት የእኛን ትክክለኛ ጎዳና ህዝብ ሁሉ እንዲጨብጠው በዚህ እውነት ጎዳና እንዲሄድ እግዚአብሔር ባስጨበጠን እውነት ላይ በሰጠን ፈቃድ ላይ ተመስርተን ህዝቡን ወደ እውነት ለመመለስ ያላደረግነው ድካም የለም ወገኖቼ። የአዳም ዘር ይሆንክ በሙሉ 18 ዓመት ሙሉ ደከምን እኮ፣ ማንም ሊሰማን አልፈቀደም። ከጥቂት በሺና ከዛም በላይ በማይበዛ በሺዎች ምናልባትም በመቶ ሺዎች አብዝተው የሚሰሙን ጠንቅቀው የሚረዱን ደግሞ እጅግ በጣም ውስኖች። ይህንንም አውቆ ደግሞ ወደ እግዚአብሔር ፈቃድ የተመለሱ ምስጢርን የተረዱ እግዚአብሔርንም በምህላት ያወቁት የተዋህዶ ኦርቶዶክስ እምነትን ብርሃንነት በሚገባ ያወቁ ኢትዮጵያዊነት ታላቅ ምስጢር መሆኗን ያወቁ ምልክቷ ዝም ብሎ ምልክት ሳይሆን የቃል ኪዳን ምልክት መሆኑን የተረዱ በሚገባ ሲከታተሉን የኖሩ ትምህርቱንም መግለጫውንም ከእግዚአብሔር የሚመነጨውን በእግዚአብሔር መንፈስ ቅዱስ ፈቃድ የሚሰጠውን ትምህርት ሁሉ ከእግዚአብሔር የሆነውን ውሳኔና ፍርድ ሁሉ ስናሰማ ጠንቅቀው የሚረዱን ሰዎች በመላው ዓለም ላይ ጥቂት ቢሆኑም አሉ። እግዚአብሔር ልባቸውን ያቀናላቸው ማለት ነው። እንግዲህ ወገኖቼ ዛሬ ቤተሰቦቻችንም ኢትዮጵያ ዓለም ብርሃን ቤተሰቦችም እንዲሁም የሚሰሙት እውነቱን የሚከተሉት እግዚአብሔር በየስፍራው ያኖራቸው በቀያቸው በበዓታቸው ያስቀመጣቸው የደበቃቸው የሰወራቸው እነዚህ ደግሞ ምስጢሩን ተረድተው ከእግዚአብሔር ጋር የሰመረ ግንኙነት ይዘው የሚጓዙት ሁሉ በእምነቱ ላይ ያላቸው ጥልቅ ግንዛቤ እንዲጨምር ጧትም ማታም እኛም ያለ ማሰለስ እንደክማለን። ስለዚህ ነው ዛሬ ምን ያህል ተዋህዶ ኦርቶዶክስ እምነትን እናቃለን እንገነዘባታለን፣ ኢትዮጵያዊነቱንስ እንዴት ነው የምንረዳው፣ ቁርኝቱን እንዴት ነው የምናየው፣ የቃል ኪዳን ምልክት የሆነችውን ሰንደቃችንን አረንጓዴ ቢጫ ቀዩንስ እንዴት ነው የምንረዳው? ይህንን ለማስተዋል እንዲረዳን ነው ዛሬ ትምህርታችን እምነታችን ተዋህዶ ኦርቶዶክስ እምነት ላይ ያተኮረው። እስቲ ወደ ዋናው ትምህርት ከመዝለቃችን በፊት የእግዚአብሔርን ቃል እንደ መግቢያ ህሊናችንን እንደ ማንቂያ ነፍሳችንን እንድትነቃቃ የሚያደርገውን ቃል አንብበን ከዛ ወደ ትምህርታችን እንዘልቃለን። መዝሙር ዳዊት 102 በቅንፍ 103 ላይ ንጉስ ነቢይ ዳዊት በዛን ዘመን በእግዚአብሔር መንፈስ ቅዱስ ውስጥ ሆኖ የተቀኘውንና የእግዚአብሔር ቃል የሆነውን ከውስጥ የመነጨውን እውነት እስቲ እንስማው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ። በነፍሳችሁ እግዚአብሔርን ትባርካላችሁ ወገኖቼ? ነፍሳችሁ እግዚአብሔርን ይባርክ፣ ያመስግን፣
يودس يمالت من دنو جنو كالب باچو زيابيرن آمس جنو كافك راچو آدر قوتي بن باچو بفك راچو بدستاچو هلو زيابير يسر رون دنك إياسا باچو زيابيرن باركو آمس جنوتي لنفساچو يسطون مقب ليوتاچو يزقا جونية يا بركة بسات ما ناچون من غير لهلي ناچو استي مقبو تعصبت يقولوا بتشاد اللهم زيابير يزلال من هيوت عند تورسو لجوم عند تون أباتاچن يالاچو أباتي يالاچو عند تانا غاقروت يدنك أملاك سماينا مدرن يزرق يفتر إما يمرمر أملاك بشرنوتو بسقو بفكرو يودة داشو ناملاك استي نفسي هو اكزيابير مباركي آت انتو چه ملو يتكدس سمون نفسي هو اكزيابير مباركي يالاچو مسگاناونا قربو مسگاناونم هلو عطرشي يتدرق اللاچو نلو عطرسونا هات اعتش هلو يكر يميل لببالو يات افان يبدلن كفو سراه يسران بيالة بطفات يتملا اللسن أباتي كربالين زاري بديها اللو عطفتشالو هنه ناد لجولة تنيا هنه غير عطادرك هيت أكمهم نفسني قوداتال لاهونو مريها اللو ولتنيا هنغناتي عطا تسرا هنه ولقزي ميلو قزي أبيهر دوهيشنم ولو يمي فاوس بياماتشو يمي فاوساتشو هيوتشن كطفات يمي أدنات هاو ودما يتاك ماتشو انداتيلو ودا كفا قدانا اندازلقو ديابلوس كهات أمدو واتمدوست اندات قبو كزيابير يادنات شوهال بمرتو بچرنتو يمي كللشي منيوتشن كبركتو يميات أقبات قول ماسنتشن اندنسر يادسال اكزيابير يكرتا دراجينو لتبدلولو يفردال لموسي من قدون أستاوكا لسرائيل جوجم أدرارا قول انديت ليادنا چون دودد انديت بمهرت اندام يادر قلا چو انديت اندام الرت عچو بباريو بموسي بكلهم كلو سينقرا چو نبر زيابي هير مهار إنا يكبر باينو كاكو تايراك مهرتو ميبزان لزينو زاري قلو انجل بزي عالم لاي يتسرى يهيا چوت يقولوا بدل يتفت سمك زيابير اسكا هونم درس بيكر تاننا بمرت لميمة تطودا قوية ولمي السبا السبو تلو الجنيا لا تطفو خل قزيم ما يكسفم لزلالم اي قطة مراتو بزونو يك زيابير انده هاتيات احجن على در رقبنم انده بدل احجنم الكفلنم سماي كمدر كف اندميل انجو زيابير مهرتو بمي فاروت لاي اتنكره ينون قدو قنو جيم تباب اوقات هابت سلطان ما عنا چوم نگر بينورو كاكزيابير غارا يقنان يهولو نگر مقبيو اكزيابيرن مفراتنا قالون سمتو ما مندو كامنو بوهالا دمو فقادون اوقو فرتو اكبرو ودو منورنا اكزيابير دمو مهرتو هلقزي بندن نزيين السووش لأي بزانو يمراك جوال مسراك كمراب اندميرك انديو هات اعتاحشنن كنيا عراك ياجو اباتل لجوچو اندميرار انديو اكزيابير لمي فاروت يرار ياجو فترتاحشنن ارسياو قالن او يولا جهنو تلقو نتا فترتاحشنن ارسياو قالي فترن راسو عدل دكاماحشنن بسقامشن فاحشنن يولو ياقوال اكزيابير أبي تونيا عفر اندهونن عصب سو الزمنو انده سارنو انده دور عبابان ديو ياببال نفاس بنفس بقزي يالفال لنا سفراونم دقمو عيو قوم منا يكزابير مرتقن كزلالم اسكزلالم بميفاروت لاي صدقوم بلج لجوچو لاينو كالكي دانون بميت ابقو تزازونم يادر قواتسن بمياسبو لاينو اكزيابير زوفانون بسما يزغاج منغستوم هلون تغزالج
መንግስቱም ሁሉን ትገዛለች። ምንም በእግዚአብሔር የማይገዛ ነገር የለም። ቃሉን የምትፈጽሙ ልብ በሉ እንግዲህ ወገኖች፣ ይሄንን ነጥብ ልብ ብላችሁ ሰንቁት፣ ለልባችሁ ላይ አስቀምጡት። ቃሉን ለመፈጸም ትጉ። ቃሉን የምትፈጽሙ ብርቶችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። አዎ የሚሰማ ልብ ሰጥቷችኋል፣ የሚታዘዝ ሕሊና ሰጥቷችኋል፣ እሱ እንድታዳምጡ ጆሮቹን ከፍቶላችኋል። ምን ኃያል ብትሆኑ፣ ምን እውቀት ቢኖራችሁ፣ ምን ጥበብ ቢሞላችሁ፣ ምን ሀብት ቢበዛ፣ በየትኛውም አቅጣጫ ከፍታ ላይ ብትሆኑ፣ የእግዚአብሔርን ቃልና ድምፁን ሰምታችሁ ፈርታችሁት ካልኖራችሁ፣ እግዚአብሔርንም በእምነታችሁ ላይ ተመስረታችሁ ካላከበራችሁት፣ እናንተ ዋጋ አይኖራችሁ። ግን ይህን ካረጋችሁ ግን እግዚአብሔር ደግሞ ይባርካችኋል። እናንተም እግዚአብሔር ልታመሰግኑ ልትባርኩት ይገባል። ሰራዊቱ ሁሉ፣ ፈቃዱን የምታደርጉ አገልጋዮቹ እግዚአብሔርን ባርኩ። ፍጥረቶች ሁሉ፣ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። አሁን እንግዲህ መዝሙር 102 ይህንን ይለናል። ከእግዚአብሔር የምትተዋወቅ ነፍስ፣ እግዚአብሔርን የምትፈራ ነፍስ እግዚአብሔርን ስታመሰግን ትረካለች፣ ደስ ይላታል። እግዚአብሔርን በሙላ ታውቀዋለቻ። ቃሉን ሰምታ ፈቃዱን አውቃ አካሄዷን ሁሉ እንደ እግዚአብሔር ፈቃድ ያደረገች ነፍስ ሁሉ እግዚአብሔርም ስትባርክ ስታመሰግን ደስ ይላታል። እግዚአብሔርን የምትባርክ ነፍስ ባለድል ናት፣ ሁልጊዜ አሸናፊ ናት። እግዚአብሔርን አውቃለች። አባቷን፣ ፈጣሪዋን፣ አምላኳን በሚገባ ስላወቀች አሸናፊ ናት። ያቺ የምትሄድበት ጎዳና፣ ያቺ ነፍስ እውነት ናት። ተዋህዶ ኦርቶዶክስ ማለት ደግሞ ይሄ ነው ወገኖች። ተዋህዶ ኦርቶዶክስ የሁሉ ዓለም እየዘመተበት ጸንታ የቆመች አንዲት እምነት፣ ጥቂት ሰዎች ነው ያሏት። ተዋህዶ ኦርቶዶክስ እምነት እኮ በጣም ውስን ሰዎች ነን ያለ ነው፣ ውስን ህዝብ ነው ያለው በእግዚአብሔር እውነት ውስጥ። ይህ ሁሉ ዓለም ሊያጠፋ ይሞክራል፣ ይታገላል። ዛሬ በይፋና በአደባባይ እንደምትሰሙት ዓለም ሁሉ ዘማች ሆኗል። እና ግን እግዚአብሔር እቺ እምነት እንድጠፋ፣ ገንዘቡ እንድጠፋ፣ ልጁ እንዲጠፋ የሚፈቅድ አምላክ አይደለም። ይሄ ነው እውነቱና ከዚህ ቃል በኋላ ወደ መሰረታዊው ትምህርታችን እንዝለቅ። እንግዲህ ቀደም እንዳልኳችሁ ዛሬ ከመደበኛው ትምህርታችን አለፍ ብለን እምነታችንን፣ ተዋህዶ ኦርቶዶክስን፣ ቤተ ክርስቲያናችንን፣ የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያንን ዛሬ ያለችበትን፣ ቀድሞም የመጣችበትን፣ አባቶቻችን በታላቅ ተጋድሎ ያጸኗትን እምነታችንና ቤተ ክርስቲያናችንን፣ የዛሬው ትውልድ ምን ያህል ያውቃታል፣ ምንስ ይረዳል የሚለውን በስፋት እንድንረዳው ወቅቱ ስለጠየቀ በዚህ ርዕስ ላይ ተመስርተን ሰፋ ያለ ትምህርትን እንማራለን። እግዚአብሔር መንፈስ ቅዱስ ለልባችን ለሕሊናችን ከሱ የሆነውን ፈቃደ እግዚአብሔርን ስለ እውነትም በልባችን ያኖረልን፣ አሜን። እውነተኛይቱ የተዋህዶ ኦርቶዶክስ እምነታችን፣ አሸናፊዋ እምነታችን በመላው ዓለም የፈሰሱትን ምድርን የከደኑትን ስፍራና ቦታ የጠበባቸውን በቁጥርም 99 ከመቶ የሆነውን በምድርም ሁሉ ፊት ተበትኖ የሚኖረውን የአዳም ዘር በጨለማው እምነታቸው በዲያብሎስ ዘርፈ ብዙ የጨለማ ገመድ የታሰሩትን ሁሉ ተዋግታ ብርሃንን አጽንታ ለእውነት ለአብርሃሙ ሥላሴ እውነት ተዋህዶ ኦርቶዶክስነትን በጽናት ያቆመች ዘመናትን ውድ ዋጋ የከፈለች ዓለምና ዲያብሎስ ባነደዱት ብርቱ የኃጢአት እሳት እየተለበለበች በታመነችለት የአብርሃሙ ሥላሴ ቸርነት ጸጋና ጥበቃ ጸንታ የቆመችው ተዋህዶ ኦርቶዶክስን ምን ያህል እናውቃታለን? እውነተኛይቱ ተዋህዶ ኦርቶዶክስ እምነታችን ማናት? ዛሬ በሥላሴ በከበረው ጸባዖት የምድርን ሁሉ እምነቶች ያሸነፈች መሆኗ የተወሰነላት፣ ልብ በሉ፣
የተወሰነላት የታወጀላት እምነታችን ተዋህዶ ኦርቶዶክስ ማናት? ወገኖች እግዚአብሔርም የድንግልም ቤተሰቦች ተዋህዶ ኦርቶዶክስ እምነታችንን አባቶቻችን አሸናፊው እምነት እንድትሆን በስላሴም ፊት እንድትከብር እንድትወደድ እንዴት አደረጓት? ምንስ ሰሩ? እንዴትስ ህይወት በሆነችው ተዋህዶ ኦርቶዶክስ እምነታችን እምነታቸው ውስጥ ተመላለሱ? እንዴት ኖሩበት? እንዴት እኮ እንዴት ብለን እንጠይቅ። ገድላትን ሃይማኖት አበውን ለተመለከተ ለዚህ መልስ በሚገባ ያገኛል፣ በይበልጥም ደግሞ ይረዳዋል። አጣጥሙም እውነትን ለመግለጽም ለራሱም መልስ ለማግኘት ይችላል። የዛሬው ትውልድ በተለይም የሀገራችን ህዝብ የኢትዮጵያ ተዋህዶ ኦርቶዶክስ አማኝ ነኝ በሚለው እንዲሁም የሚለውም አገልጋዩም ምዕመኑ የት መስመር ላይ ነው ያለው? ወዴት ጋር ነው የቆመው? ስሙን ነው የተሸከመው ወይስ በእውነት በዛ ውስጥ እየኖረበት እየተመላለሰበት ነው? በእርግጥ ለተዋህዶ ኦርቶዶክስ እምነት የሚመጥን እምነትና የህይወት ምልልስ ውስጥ ነው ወይ ያለው? እኒህና ሌሎችንም ተዛማጅ መሰል ርዕሶችን አንስተን በሰፊው ዳሰን ተዋህዶ ኦርቶዶክስ እምነታችንን እንድናውቅ ያላወቅናት እንድንረዳት እንድናውቃት በተለይ በልማድ የምንጓዝ ምዕመን ሁሉ ከልማድ ተላቀን በእውነትና በመንፈስ የምናመልክ የህይወት መንገድ ነዋሪና ተመጋጋቢ እውነተኛ የእምነት ሰው እንድንሆን የሚያስችለንን እንድንረዳ ታስቦ የተዘጋጀ ከኢትዮጵያ ዓለም ብርሃናዊ መንግሥት የወጣ በእግዚአብሔር መንፈስ ቅዱስ ፈቃድና ይሁንታ የተዘጋጀ ትምህርት ነው። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋ ትሁት እውነትን ፈላጊ የእግዚአብሔርን እውነት ለመረዳት ልባችሁ ለሚወድድ ሁሉ ይህን ትምህርት ከመማራችሁ በፊትም ሆነ ከተማራችሁ በኋላ ዛሬ ምድር የጠበባቸውን የወንጌሉም የሕጉም ሊቅ ነን የሚሉ በቤተ ክርስቲያናችን ትልቁን ስፍራ የያዙ ጳጳሳት፣ ቆሞሳት፣ ሊቃውንት፣ መምህራን፣ የደብር አለቆች፣ ካህናት፣ ዲያቆናት ሁሉም ስለ ተዋህዶ ኦርቶዶክስ እምነት እኛንን መናገር የሚገባን ማስተማር፣ ማገልገል፣ መገልገልም የሚገባን ብለው ከፊትህ የቆሙትን ሚዲያውን፣ ዩቱቡን፣ ፌስቡኩን፣ ኢንስታግራሙን፣ ሁሉንም እንዲሁም ሬዲዮን፣ ቴሌቪዥኑን፣ የቤተ ክርስቲያን መድረኩን፣ ጉባኤውን ሁሉ የሚውረገረጉበት የሚደሰኩሩበት ለመሆኑ ስለ መሰረታዊው የተዋህዶ ኦርቶዶክስ እምነት ስለ መሰረቱ እምነትህ ከየት እንደሚነሳ ማመን መስማት ከየት እንደሆነ አባቶቻችን የሄዱበት የተዋህዶ ኦርቶዶክስ እምነት መሰረታቸው ለእኛስ ምን አጽንተው እንዳለፉ ያጸኑትስ ምን ድንበር ምን እንደሆነ አስተምረውህ ነግረውህ አሳውቀውህ አስረድተውህ ያውቃሉ ወይ? መልሱን ለእናንተ ለምእመናን እንቶ አንድን ሰው ጉድፉን ልታነሳ ከመፍቀድ በፊት ይላል እግዚአብሔር ቃል፣ አንድን ሰው ጉድፉን ልታነሳ ከመፍቀድ በፊት የራስን ጉድፍ ያውም ዛፍ የሚያለውን አንሳ ይላል። የእግዚአብሔር ቃል እና በእውነት ይህንን የሚያደርጉ አገልጋዮች ምእመናን ሁሉ አሉ ወይ? የእግዚአብሔር ቃል እና በእውነት ይህንን የሚያደርጉ አገልጋዮች ምእመናን አሉ ወይ? ወገኖቼ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የወጣልን የተሰጠን የሐሰት ስም እጅግ ብዙ ቢሆንም
ዋና ዋናዎቹን ስናይ አዲስ እምነት ነው ያመጡት መናፍቅ ናቸው ጽንፈኛ ናቸው የሚል ብዙ ብዙ ቤተክርስቲያን የሚያፈርሱ ናቸው የሚሉና ሌሎችም እንደመሰላቸው ከምእመኑ ይለይልናል ብለው የወደቱትን ስም የሚለጥፉብን ብንሆንም አንዳንዶች የዓለም ብርሃን የሚባሉ ለእኛ ክርስቶስ ብርሃን ይበቃናል እያሉም ደግሞ የሚናገሩ አሉ። እነዚህ እንኳን በአብዛኛው መናፍቆች ናቸው። እንግዲህ እነዚህ ሁሉ በእኛ ላይ የሚሰነዘሩ ናቸው። ቸሩ መድኃኔዓለም ብርሃን ነው። አዎን፣ እኛም ልጆች እኮ ብርሃን ነን፣ እሱን እስካመንን በእሱ እስከምንታመን ድረስ። ምክንያቱም የልጅነትን ክብር የሰጠን ከኃጢአት ባህሪ ያወጣን ልጆቹ ነንና ፈቃዱን ትእዛዙን ስንፈጽም ስንታመንበት እውነተኛ በተግባር የተዋህዶ ኦርቶዶክስ እምነትን ያጸናን የምንኖርበት ድንበር ያላፈረስን በአባቶቻችን ምክር ትምህርት የምንጸና ስለሆንን የብርሃን የክርስቶስ ልጆች የድንግል ልጆች የተዋህዶ ኦርቶዶክስ እምነት ቤተ ክርስቲያን እውነተኛ ልጆች ነን። እንደ አባታችን እኛም ብርሃንን የምናጸና ከጨለማ የማንገናኝ የማንተባበር ጨለማንና አሰራሩን የምንዋጋ ብርሃን ነን። የኢትዮጵያ ዓለም ብርሃን ቤተሰብ መሆን እውነተኛ ኢትዮጵያ የተዋህዶ ኦርቶዶክስ ቤተ ክርስቲያን ልጅ መሆኑን ስንቶቻችሁ ትረዱ ይሆን? እኛ የኢትዮጵያ ዓለም ብርሃን ቤተሰቦችና እንዲሁም እንደ ቤተሰብ አብረን ባንሆንም የመልእክታቱን እውነት የተረዱ ከመድኃኔዓለምም ከድንግልም ጠይቀው ያወቁ ራሳቸውን ደብቀውም ያሉ ሁሉ በድምሩ የብርሃን ልጆች የሆኑ ሁሉ እየተሰደብን እየተተቸን እየተሳደድን እየታሰርን እየተገደልን የአባቶቻችንን እጣ ለእኛም እየደረሰ እዚህ ሰዓት ደርሰናል። አሳቾች፣ አዲስ እምነት ተከታዮች፣ መናፍቆች፣ ጽንፈኞች ያልተባልነው የለም። ጋጥወጥ የሆነውን ስድብ እንተውና እንግዲህ ስለኛ ከቃሉ ምን እንደሚል ብንገልጽላችሁ መልካም ነው። ወደ ቆሮንቶስ ሰዎች 2 ምዕራፍ 6 ቁጥር 2 እስከ 10 ያለውን ቃል ብናየው፣ በተወደደ ሰዓት ሰማሁ በማዳኑም ቀን ረዳሁ ይላል። አያችሁ፣ በተወደደ ሰዓት ሰማሁ በማዳኑም ቀን ረዳሁ። መቼ ነው ይሄ? በተወደደ ሰዓት፣ እግዚአብሔር በፈቀደ ሰዓት፣ በመዳንም ቀን ረዳሁ። እግዚአብሔርን ቃል በሰማችሁ ሰዓት፣ ባወቃችሁ ሰዓት፣ እድሉ በገጠማችሁ ሰዓት፣ ያን ጊዜ እግዚአብሔር ይረዳል። ይህን ቃል ልብ ብላችሁ ተመልከቱት። እግዚአብሔር ለሚወዱት ከሚጠፉበት መንገድ የሚሹት ሁሉ ይድኑ ዘንድ በየዘመኑ የኔ ሰዓት አሁን ነው፣ የማዳኛዬ ቀን ባለበት ሰዓት ወገኖቹን ለንስሐ ሲጠራ ኖሯል። ድምጻቸውንም መስማቱን እንዲሁ። እንቀጥል ከቃሉ ደግሞ እንደዚሁ፣ እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። አገልግሎታችንም እንዳይነቀፍ በአንዳች ነገር ከቶ ማሰናከያ አንሰጥም። ነገር ግን ይላል በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጽናለን። ይህ እኛ አሁን የምንከተለው አካሄድ ነው ወገኖች። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ
በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጽናለን። ወደ እግዚአብሔር እንጮሃለን። ይሁሉ ሲሆን ወደ እግዚአብሔር ነው የምንጮህ። አሳቾች ስንባል ዛሬ ይሄው እንደምተሰጠን ስም ማለት ነው። እውነተኞች ነን። ያልታወቁ ስንባል የታወቀነን። የምንሞት ስንመስል እኖ ያዋነን። የተቀጣን ስንሆን አንገደልም። አዘንተኞች ስንሆን ዞትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። ልብ በሉ። ለምን? ሁሉ ለምን? ሰይጣን፣ ክፉ መንፈስ፣ የጨለማው መንፈስ ክፋትን አሳድሮባቸው ባሉ ህዝቦች አማካኝነት እኛ ላይ ቢዘምትም እኛም ቢያጠቃንም አንዱና ትልቁ ባህሪው ደግሞ ሐሰትና ውሸትን መፈብረክ ነው። የሐሰትም አባት ነው። እኛ አሳች ይለናል፣ ያልታወቁ ይለናል፣ የምንሞት እንመስላለን ለሰው ከሚነገረው ሁሉ። ግን እንዳልሆንን አዘንተኞች ስንሆን ደግሞ እኛ በእግዚአብሔር ደስ የሚለን፣ ድሆች ብንሆንም ደግሞ በእግዚአብሔር በትንሿ እንደምንረካ፣ የሌለን ምንም የሌለን ሲሆን ግን ዓለም በሙሉ የእኛ ገንዘብ እንደሆነ፣ ይህ ሁሉ እኛ በእውነትና በመንፈስ የምናመልክ ሰዎች እንረዳለን። እንግዲህ የእግዚአብሔር ቃል ይህንን ይላል። እውነትን መናገር አሳች ያሰኛል፣ አሰተኛ ያስብላል፣ ክፉ ስም ያሰጣል። ይህ እንግዲህ ዘመኑን የምትሰሙት እውነት ነው። ይህንን የሚናገሩ ደግሞ ምንም አይነት ማስረጃ ሳይኖራቸው ለራሳቸው ብቻ ክብርና ስም ሲሉ ከጠፉበት መንገድ በንስሐ መመለስ ሲገባቸው ያንን ላለመመለስ ራሳቸውም ጠፍተው ህዝቡንም ይዘው ለመጥፋት የወሰኑ በመሆናቸው ነው የሁሉ ጥፋት ዛሬ የምታዩት ሁሉ የሚከናወነው። እንግዲህ ወገኖቼ ለምንድን ነው እኛ እውነትን የሁሉ ክፋት እየተፈጸመብን የሁሉ ስም እየተሰጠን የሁሉ መሳደድ እየተከናወነብን ግፍ በደል ሁሉ በላያችን ላይ እየሄደ ለምንድን ነው አሁንም ለእናንተ ከመናገር ማንቦዝ ነው? እጣ ስለደረሰብን ነው ወገኖች። የእግዚአብሔር ትእዛዝ ስለሆነብን ነው። እግዚአብሔር በዚህ ዘመን ደግሞ መስክሩ ስላለን ነው። በራሳችን ምርጫ የመጣን አይደለንም። በራሳችን ፈቃድ ይህንን ያመጣን አይደለንም። እግዚአብሔር ባዘዘን መሰረት ፈቃዱን ለመፈጸም የምንተጋ እንደናንተው የአዳም ዘር ይሆንን፣ እንደናንተው የኢትዮጵያ ተዋህዶ ኦርቶዶክስ ልጆች ይሆንን ወገኖቻችሁ ነን። አሁን እንደምትሰሙት በቤተ ክርስቲያን በአመራሮቹም ሆነ በአገልጋዮቹ ከመናፍቁ ከእስላሙ ከተለያዩ እምነት ጋር ቁርኝት እየፈጠሩ ፖለቲካው እንደሚያዘው የፖለቲካው አካሄድ እንደሚሄደው እነሱም ልክ ከፖለቲካው ኮርጀው የፖለቲካውን ስርዓት የሚያስደስቱ ይመስላል። እነሱም እንደዚሁ የሃይማኖቶች ጉባኤ የሃይማኖቶች ህብረት እያሉ በተለያየ መድረክ ላይ በጸሎት ስርዓት ላይ በመሳሰለው ሁሉ ላይ አንድ ላይ ይሆኑ አንድ ላይ ወደ እግዚአብሔር እንጮሃለንም እያሉ ይህ ሁሉ ተመሳስለው ልክ ፖለቲካው ህዝብን ለማረጋጋት የሚከተልበውን ዘዴ እነሱም ደግሞ በእምነት ውስጥ አደበላልቀው ከካሃዲው እምነቱን ከሚዋጋው ከሁሉም ጋር ብቻ ተደበላልቀው ይህንን ስልት እንደ እውነት ለምእመኑ ያሳዩታል፣ ያስኬዱታል። የእግዚአብሔር ቃል ግን ይህንን አይልም፣ አይፈቅድም። ወደ ቆሮንቶስ ሰዎች 2 ምዕራፍ 6 ላይ ከቁጥር
አስራ አራት ጀምሮ ያለውን ብናየው የእግዚአብሔርን ቃል ምን እንደሚል ከማያምኑ ጋር በማይመች አካሄድ አትጠመዱ። አያችሁ? ከማያምኑ ጋር ተዋህዶ ኦርቶዶክስ እምነትን ከማይቀበሏት ከኢትዮጵያ ተዋህዶ ኦርቶዶክስ እምነት ጋር ፍጹም ግጭት ያላቸው የሚዋጓት የሚንቋት የሚጣሏት ሊያፈርሷት የሚለፉ የሚደክሙ ከነዚህ ጋር እጅግ ብዙ ናቸው። በማይመች አካሄድ አትጠመዱ። ጽድቅ ይላል ይውላችሁ ከአመጽ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት ሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይለናል ቃሉ። እንግዲህ ወገኖች፣ እንግዲህ የእኛ መሰረት እግዚአብሔር ስለ ላከን ብርሃን የሆነውን የእውነት የሆነውን ቅን ፍርዱን፣ ምክሩን፣ ተግሳጹን ለመላው አዳም ዘር እንድንገልጥ ዕጣው ደርሶን ብንጮህም ብንናገር እኛን ምናምንቴዎችን ከመመልከት ለምን የእግዚአብሔር ቃል ፈቃዱን አንመለከትም? እኛንስ ከመፈረጅ ምን ይገኛል? የምንለውን መዝኖ አስተውሎ ጠይቆ ተረድቶ መዳን አይበልጥም? አዎ ይበልጣል ወገኖቼ። ወገኖቼ የእኛ መጠራት ግልጽ እንዲሆንላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ ሁሉ የሚዘምትብን በክፋትም በመጥፎም የሚያነሱን ሁሉ ከየት መጡ፣ እነማን ናቸው፣ አሳቾቹ ምኖቹ ብዙ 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 ቢልም በእውነት ለሚሰማ ግን እውነትም ማድመጥ ለሚፈልግ ከእውነት የሆነን ነገር መቀበል የሚፈልግ ሊና ላለው ሁሉ ግን ግልጽ እንዲሆን ያስፈልጋል። የእኛ መጠራት ከእግዚአብሔር ነው። እንደናንተው የተዋህዶ ኦርቶዶክስ እምነት አማኞች በእውነትና በመንፈስ የምንጓዝ የእግዚአብሔር ቤተሰቦች ነን። የዚች አንዲቷ የእውነተኛይቱ የተዋህዶ ኦርቶዶክስ እምነት ልጆች ነን። እኛ እንግዲህ ከዚህ የተለየ እምነት የለንም። ደጋግመን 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 እውነትን ነግረናል። ዛሬ ወደ ትልቅ ርዕስ ነው የምንገባው። ወደ ተዋህዶ ኦርቶዶክስ እምነታችንን እናውቃለን ወይ በሚለው ላይ ሰፊ የሆነ ርዕስ ነው። እሱን ለማስተማር እግዚአብሔር እንደ ሰጠን እግዚአብሔር መንፈስ ቅዱስ በእኛ ሆኖ ለእናንተ ይድረስ ያለውን በተቻለ ሁሉ ለማድረስ ነው የምንሞክረው። ሙግታችን ትግላችን ሁሉ ስለ እምነታችን ነው፣ ስለ ተዋህዶ ኦርቶዶክስ እምነት። እውነተኛ የተዋህዶ ኦርቶዶክስ እምነት አማኝ በእውነት በመንፈስ የጸና ሁሉ ሊያዳምጠን ይችላል፣ ያዳምጠናልን ብለን ሙሉ እምነት አለ። ከዚህ ውጭ የሆነ ሕጉንም የማያውቀው ስርዓቱን የማያውቀው የተዋህዶ ኦርቶዶክስ መሰረታዊ የሆነዋን ቀኖናዋን ዶግማዋን ስርዓቷን ሁሉ ሊረዳ ፈቃድም የሌለው ዝም ብሎ ስሙን ብቻ ለጥፎ በደረቱ ላይ ክታቡን አስሮ አገልጋዩም አይከኑን አንጠልጥሎ ቀሚሱን ለብሶ ጠምጥሞ የሚሄደው ሁሉ እነዚህ ሁሉ አማኝ ነን ቢሉም ማንኛው የእውነተኛ አማኝ ነው? ማንኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እውነተኛ ልጅ ነው? እግዚአብሔር ያውቀዋል፣ በሚዛኑ ሰፍሮ ያውቀዋል። ድንግል በጥንቃቄ ለይታ አብቅታ ጨርሳለች፣ ታውቃችኋለች። ማንም ማንንም ማታለል አይችልም። ዛሬ መስፈሪያው ማበጠሪያው እየለየ ስንዴውን ወደ ጎተራ ገለባውን ለሳት ነው። አሁን ይሄ ሰዓቱ ይሄ ነው።
እውነተኛ የተዋህዶ ልጅ ስንዴ ነው፣ መልካም ነው። ተዋህዶን ጠንቅቆ የሚያውቅ ነው፣ የሚኖርበትም የሚመላለስበትም ነው። ሕይወትንም ጠንቅቆ ያወቀ ነው። ስንዴ ነው ወደ ጎተራው እግዚአብሔር ወዳዘጋጀለት ወደ መልካም ወደ ትንሣኤ ሁሉ ያልፋል። ተመሳስ ይሄዳል ብሎ ስንዴ ላይ ተጣብቆ ተመሳስሎ ይሄዳል የሚለው ገለባው፣ ስናሩ፣ እነዚህ ሁሉ እንክርዳዱ፣ ምኑ ሁሉ እሳት ተዘጋጅቷል፣ እሳቱ ይበላቸዋል። እንግዲህ ይሄ ግልጽ ሊሆንላችሁ ያስፈልጋል። በመከራ ውስጥ ግድ ክፉ ብቻ በእሳት ይወገዳል አይደለም። እውነተኞቹም ደግሞ በእሳት ይፈተናሉ። አልፎ ተርፎም ደግሞ እግዚአብሔር ለታላቅ ክብር ያሰባቸው ደግሞ በሰማዕትነትም ያልፋሉ። ይህ ሁሉ የሚታወቀው በእግዚአብሔር ነው። ለእያንዳንዳችን የተዘጋጀልንን ዕጣ፣ ጉዞ፣ አካሄድ ሁሉ የሚወስነው እግዚአብሔር ነው። እውነትን መፈለግ ብቻ ነው ከእኛ የሚጠበቀው። እውነተኛ የተዋህዶ ልጅ ሆንክ ሁሉ አባቶቻችንም ሆኑ እናቶቻችን፣ እህቶቻችንም ሙሉ ወንድሞቻችን፣ ልጆቻችን እውነትን የምትፈልጉ ሁኑ። ወሬ አይደለም ማድመጥ ያለባችሁ። እውነት የት ናት? ከየት ነው የሚመነጨው? እውነት ማናት? እምነቴ ተዋህዶ ኦርቶዶክስ እምነቴ ማናት? መሰረቷ ምንድን ነው ብላችሁ ጠይቁ። እኛንም ስትሰሙ ምን እያሉ ነው? ከየት ነው የሚነሱት? የሚጠቅሱትስ ምንድን ነው? ማን የላካቸው? ምንድን ናቸው? እስቲ ከእግዚአብሔር ልነጋገርበት፣ ከህሊናዬ ልነጋገር፣ እነሱም የሚሉትን ልስማ፣ ከዚህም የሚነገረውን ልስማ፣ የሁለቱንም ልስማ። እስቲ እውነት የት ጋ ናት? መጀመሪያ ለህሊናችሁ መልስ ስጡ። ቀጥላችሁ ካጠራጠራችሁ ወደ እግዚአብሔር ቀርባችሁ በጾም በጸሎት ይሄ እንዲህ ይላል፣ በዚህ አቅጣጫ እንዲህ ይባላል፣ በዚህ ደግሞ እንዲህ የሚሉ መጥተዋል፣ እነዚህ ደግሞ እኛም ተዋህዶ ነን ነው የሚሉት፣ እኛም የቤተ ክርስቲያን ልጆች ነን ነው የሚሉት፣ የትኛው ጋ ነው እውነቱ ግለጽልን ብሎ እግዚአብሔርን መጠየቅ በእጃችሁ ያለ ገንዘባችሁ ነው፣ መብታችሁ ነው። እግዚአብሔር አልሰማም አላለም። ይሄንን እውነት እየተረዳችሁ ማታደምጡና እኛም ብቻ ለመንቀፍ እኛም ብቻ ለማጥላላት ወይም ደግሞ ህዝብ እንዳይሰማ ለማድረግ የምትደክሙ ሁሉ በእርግጥም የዲያብሎስ ልጆች ናችሁ፣ በእርግጥም ጠላቶች ናችሁ፣ በእርግጥም የዚች አገር ክፉ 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 የመርዝ ብልቃጥ ማለት ናችሁ። እንደናንተ አይነቱ የግድ እሳት ይበላው ዘንድ ፍርዱም አለ፣ መጥቷል፣ ያጠናቅቃችኋል። ይህን ደግሞ እርግጠኛ እንድትሆኑ ደጋግመን ልንነግራችሁ እንወዳለን። የእኛ መጠራት ግልጽ እንዲሆንላችሁ ከቃሉ ጋር አገናዝበን እኔም አገናዝቤ ልግለጽላችሁ። ልብ ብላችሁ እንግዲህ ቃሉን በማስተዋል አድምጡት። ከሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች አንድን ከምዕራፍ አንድ እንነሳና ከቁጥር 18 ጀምረን እንየው። የመስቀሉ ቃል ለሚጠፉት ሞኝነት ይላል። አዎ ይሄ ምንም እንዳትሳሳት፣ የእግዚአብሔርን ቃል የማይሰሙ የወልድን የቸሩ መድኃኔዓለምን ዋጋ መክፈል ሊያድን የሰራውን ስራ ሁሉ አለመቀበል፣ ተዋህዶ ኦርቶዶክስ እምነትን አለመረዳትና አለማወቅ፣ መስቀሉን አለመቀበል፣ አለማመን ለሚጠፉ ሞኝነት ነው። ለእኛ ለምንድነው ለምናምነው ግን የእግዚአብሔር ኃይል ነውና ይላል ቃሉ። ይላል የጥበበኞችን ጥበብ አጠፋለሁ። ዛሬ በጥበብ አይደለም ሁሉ ነገር የሚነገረው? በጥበብ አይደለም የሚሰበከው? አለቆቻችሁ የሚሉት በጥበብ የተመከረ በአውሮፓ በአሜሪካ ተኬዶ ብዙ እውቀት ዲግሪ ተሰብስቦለት በጥበባዊ ስብከት የለም የለም። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ። ተመራማሪዎች ይላል ይኸው ቃሉ ነው ተብሎ ተጽፏልና። ጥበበኛ የት አለ? እስቲ እስከ ዛሬ ተሰማላችሁ፣ ጥበበኛ የት ጋ ነው የእግዚአብሔርን እውነት የገለጸ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? ሁሉ አላለፉ? ተመራምረው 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 የት ደረሱ? አልፏል።
እግዚአብሔርን እዚች ዓለም ጥበብ ሞኝነት እንዲሆን አላደረገምን? ይሄ ነው ነጥቡ ወደኞች። በጥበብ እግዚአብሔርን ማግኘት አይቻልም። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ዓለም በሙሉ ዛሬ ያለው 8 ቢሊዮን ያዳም ዘር በሙሉ ልብ ብላ አድምጥ። በእግዚአብሔር ጥበብ ምክንያት እግዚአብሔር ሁሉን ስለሰወረው ሁሉንም በጥበብ ስላከናወነው ዓለም እግዚአብሔርን ሌላ ባቆመችው ዲያብሎስ በሰጣት ጥበብ ስላላወቀች በስብከት ሞኝነት የሚያምኑት ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። አያችሁ፣ በጥበብ አይደለም፣ ቃሉን በመስማት ስብከቱን ትምርቱን በማድመጥ የሚያምኑ በቃ የሚያምኑ ምርምር ውስጥ የሚገቡ አላለም። በስብከት ሞኝነት የሚነገራቸውን ከእግዚአብሔር ቃል መሆኑን ብቻ አውቀው የሚድኑ የሚያምኑ እነሱ ይድናሉ። ይሄ ደግሞ የእግዚአብሔር ፈቃድ መቼም ይላል። አይሁድ ምልክትን ይለምናሉ። ይሄ ብዙ ጊዜ የምትሰሙት ነው። እዚህም አሁን በአሁኑ ዘመን ምልክት አሳየን የሚሉ ትውልድ ነው። የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ፣ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። አሁን ይሄ እግዚአብሔርም ድካም ከሰው ይልቅ ይበረታልና የእግዚአብሔር ሞኝነት ይጠበባልና ይለናል። ቃሉ ነው እንግዲህ የሚነግረን። ልብ በሉ፣ እውነት ነው። ይሄ የምታዩት ነው። ስም ሲል እግዚአብሔር ይካዳል፣ ይሰደባል፣ ይነቀፋል፣ ብዙ ይባል። የት አለ ምን አለ እየተባለ ሁሉ ይተቻል። ግን ይበረታል እግዚአብሔር። ይሄው ዓለምን እየጨመቀ እየፈጨ እየቆላት አልመጣ? ሰው በምክሩ በጥበቡ ዘለቀ ቻለ? አይችልም። ወንድሞች ሆይ እንግዲህ ወደኛ እንምጣ። እኛ በዚህ በመጨረሻው በክፉ ሰዓት፣ በፍርድ ሰዓት፣ በዚህ ሰዓት ልብ በሉ ከዛሬ 18 ዓመት ጀምሮ የምንጮኸው ተጠርተን ይህን ተናገሩ ተብለን እንደሆነ ደጋግመን ነግረናችኋል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች ሆኑ፣ ብዙዎች አያላኖች ሆኑ፣ ብዙዎች ባላባቶች ሆኑ፣ ብዙዎችም አልተጠሩም። ይሄ ነው እንግዲህ ትንሽ የዚህን ሕዝብ ሕሊና ግራ ያጋባው ይሄ ነው። እንደኛ አይነት ምንም ስም የሌለን የት እንደሆን ማንታወቅ ምናምንቴዎች በሰው ስሌትና መስፈርት ምኑም ጋር የሌለን፣ ምክንያቱም ጥበበኛ አይደለንም፣ ኃያላን አይደለንም፣ ባላባት ገዢ አይደለንም፣ ካድሬ አይደለንም፣ ምህር ምን እኔ ሁሉ የለንም። እኛ እዛ ውስጥ የለንም። እነዚህን ግን እግዚአብሔር ለአገልግሎት አሁን አልጠራም፣ በዚህ ሰዓት አልጠራም። በቃ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር። አዎ እዚህ እንግዲህ በአሁኑ ሰዓት እንደምትሰሙት በጥበብ በእውቀት በልጽገናል የሚሉትን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ይኸው ነው እንግዲህ እኛም ይሄ ነው መስፈሪያው፣ ይሄ ነው እግዚአብሔር እንግዲህ በራሱ ሰፍሮ ከደካሞች መሃል እኛን አነሳ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። በቃ ይሄ ነው ነጥቡ። አሳቾች ምንድን ናቸው እነዚህ? ከየት የመጡ ናቸው እየተባል ዘራችንን ለመፈለግ የት ትምህርት ቤት ተምረው ነው? የት ከየትኛው ሊቅ ጠበብት ከሚወጡበት ከየትኛው መንፈሳዊ ኮሌጅ ከየትኛው ደብር ከየትኛው መጡ? ከየትኛው ገዳም ፈለቁ? ከዚህ ወጡ? የማንፈለግበት ቦታ የለም፣ የለንም። እኛ ድሆች ነን፣ እኛ ምናምንቴዎች ነን። በእናንተ ፍለጋ እኛን አታገኙንም። እኛ ያለነው በተናቀ ስፍራ ነው። ባጭሩ በተናቀ ስፍራ፣ እዚህ ግቡ በማይባልበት ስፍራ ነው ያለነው። እግዚአብሔር ኑሩ ባለን ስፍራ በየባታችን አለን። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ አለ እግዚአብሔር ሁላችሁ። ስለዚህ እኛን ሲመርጥ እግዚአብሔር ወደ እናንተ ሲልከን መስፈሪያው ምናምንቴነታችን ነው። በቃ አለቀ።
دكام النتاجنا بس وين من مولانا بفتصم سوّج فلقة وزيبوتا يكزير سؤال لبلو كملو بتبوتا سايهون كلي ما يجمتو بتبوتا وست نو ينيا متراتم متجنيتم يالله غدي تزبلا يدقاق من لنا نقراتو أسفل لغانا ينيا من النت إني ألقاوك أجوالا تملسان ودزاو ودتمرتو النزلك يهن تمرت يهن نونات يهن كيتو يبقالن برهانا يمن قست يوطون تمرت كلهم يسوزر أكلي ككلي سايبال بيساماونا راسونا ميتن دال أمنتو بكزيابير فيت من اندامي مسل لراسو هلينا ملسني ميادين يبت اندامي هون سلام من نامن كلهم يسوزر يسمع كلهم يسوزر يسمع يودكم انديت اندودك اندي ردا يتفرد بتم سلامن بفرد اندت تيازة اندي اوك من قد هلو تفتو بات اوناتم بلبو لمتكل بنسا ودفت عاري قوية لما السبسب لو السنوم يمياجز يمياس ردا يهون البلان النام نال اكزيابيهرن النافقادون تزازو عندنا درجو يميودون هلو مردات او قوم وسنو ببرهان لما قواس كاسرن چلمان يديابلو سكفو عسرار لما عملت يمياجز يونال يعلفو تاباتو تشاچن اندت تردوت هونو نورو الفوال اكزيابير مكر يسمونا ينورو بات باكزيابير فيت سافرو تمسجنو نفساتشو ودا متسنان نابت ودا جنت بابرهام اكفن ديارفو هونوال مكر يناقو يزلالم نواري مسلو اكزيابيرنم فقعدونم نكو بمكرو بيوكاسو بيقسسو عالسام عبلو يزي عالم رو تشاتشو سيابكا ملاكا موت بقرد سيوسداتشو ودك زيابير فيتم سياك عرباتشو مل ساعتو توقسو لسيو لراتن جونو تسانابتو تدمدموال يزاريو تولدم كزيد تلي من يميت أبكاو عالل منم يقد يجن مدر يلقا يزال عالم نوار عدل منا يه كامو هونو بفيت كسلاسي تازن انه يمكرنو اباك سما يالن عندك قدمو تاباتو تشاچنت عدر صوبن يكزيابير انفكار تزاز فرد مزعي هونيتا سانتاكت لاسراس من تامتات بن لفلف عالسمان بلو ازي در سوال بطاعت يتقطروت بيچا سامتو كمي ندو اسات عملت بكزيابير قويا تسبسبوال يهي يتوچ بيهونم يهونو متاوتنا اهونم يزاريو تولد كاي تقور نج تايين سايبال يا دامزر يوانك سما ادمت انيا لكالي لكالي بلن يا دامزرن ليتن اناوكن هلوم يسوزر يدين زند فقادين اصاوكو بتبال لو مسارت تزازو لما فسن بمتكم لاينن يزاري توهدو من تاچينين من النتن جوم كليلو چمنتو چلو يمتل ليبتن تانكك ان كال تردى مسارة تاچين باشو على يقوم بشن بقوم يتسرى بيتن يمسلال مسارة تيليلو بتانكرا نگر التسرى منا اولو نفاس ينفس بات يتلايا دقاسي درس بات بك اللالو تقفتو يودقال مسارة تيليلو منا بك اللالو يود قال نفاسم نوتم بك اللالو يصدوه مسارتي ليلو بيتنا يتوهدو منتن يالتردى لببالو مسارتي ليلو بيتنا يتوهدو منتن يالتردى ونطوان يالاوك بسميت يمين ندى يسون ترت يمين دامت لسقاو يمين ما چون بيچا عاقفو امنات هالين يمين بستت قدانا يمين قالب سيوكسوت سيمكروت ليسما يمايفقد مسارة يليلو بمهونو بكالالو يزيالن فتنا
يتلوال ياتفوال بغزابير كمت تامنيلك ديابلوس باقنا اتشو يبغ لمد بلبسو اتالايوج بتلايم اغلقاي مسلو بتسمارو ايه تغفا كغزابير يهونون مكر ايه تقلل يمير رامد يلمد سلبا يهونا بقلالو باونو دفاسو يبوسدا ይህ እንዳይሆን እኛም ይኸው ጧት ማታ ስማን እያልን እንጮሃለን። ወገኖቼ የኢትዮጵያ ለምራን ቤተሰቦች ቅን የዋ የእግዚአብሔርም የድንግልም ተወዳጆች ተዋህዶ ኦርቶዶክስ እምነታችንን በሚገባ ካላወቅናት ዛሬ ከመተውት የፍርድ ዘመን እንዴት ማምለጥ ይቻላል? አይቻልም። እግዚአብሔርም ድንግልም ምንም ሳያስቀሩ ልንድንበት ልናመልጥበት የሚያስችለንን በዚህ ዘመን መንገድ የእውነቱን መንገድ የብርሃኑን መንገድ የወደዱትን ያጸኑትን መንገድ በኢትዮጵያ ዓለም ብርሃን መልእክታት ትምርቶችና መግለጫዎች ሊሰማ ለወደደው ሁሉ እንዲደርስ ፈቃዳቸውን አሳውቀው እኛን ከሁሉም የምናንሰውን ባሮቻቸውን እንድንናገር አድርገዋል። ይህም 18 ዓመት ሞልቶታል። እኛም ይኸው ራሳችን በሰጡን አቅም ልክ አሁንም እያደረሰን እንገኛለን አድርሰናል። ወገኖች ልብ በሉ። በተለይ እግዚአብሔር ፈቅዶና ወዶ ኢትዮጵያ ያለም ብርሃን ቤተሰብነት የሰበሰበ የድንግል ልጆች እንደምታውቁት ራሳችሁ ከወደዳችሁ እግዚአብሔርና ከምትወዳችሁ ድንግል ጋር ያላችሁን የሰመረ ግንኙነት ጠይቃችሁ ፈልጋችሁ እውነትን ተረርታችሁ በዚሁ እውነት ላይ ጸንታችሁ የመጣችሁ ባችሁን ፈተና ሁሉ በእግዚአብሔር ቸርነት ጸጋ አልፋችሁ የዛሬውን ሰዓት ደርሳችኋል። በየዕለቱም እግዚአብሔር እንደገለጸላችሁ እውነት ነገሮችን ሁሉ እንደፈቃዱ በጊዜውና በሰዓቱ ሲፈጽማቸው እያያችሁ ተስፋችሁ የጠነከረ ሆኗል። መቼም የተዘራ ሁሉ አይበቅልምና አንዳንዱም በቅሎ ትንሽ ተጉዞ ይደርቃልና እውነትን ካወቁ በኋላ እንደውም እግዚአብሔርም ጠይቀው መልስ ካገኙ በኋላ ከእውነቱ በተለያየ መንገድ ይወጡና ይሸሹ። ከመጀመሪያው ፍቅራቸው ልብ በሉ ከመጀመሪያው ያቀባበል ፍቅራቸው የእምነት ጽናታቸው የጸና ተስፋቸው በሂደት በተለያየ ፈተና የተንሸራተቱትን አይተናል። በርግጥ እናዝናለን ስራችን ነውና እንጸልያለን እግዚአብሔር ያስባቸው መልሶም ያጽናቸው ተጸጽተው በነሳ እንደቀደሙ በፍቅር ወደው ጉያው ይሰብስባቸው እንደላለ። ወገኖቼ መማር የሚገባን ከማን ነው? አሁን ከእግዚአብሔር ቃል። እግዚአብሔር ካጸናው እውነት ነው። እግዚአብሔር ደግሞ ሁሌ ምዝቦቹን ከመምራት ከማስተማር ከማነጽ ብርሃናዊ መንገድ ከማሳየት በርኮ ቆሞ ዝም ብሎ አያቅ ግን ወደኛ የሚመጣው በፍቅሩም የሚቀርበን ስናምን ቃሉን ለመስማትና ለማመን ልባችን ሊናችን አምኖ ተቀብሎ ሲወስን ብቻ ነው። ወደንስን እንድንወስን ቃሉን አስቀምጧል። ምርጫችን ከሁለት አንዱ ይሆን ዘንድ ከጥንት አስቀምጧል። ከብርሃንና ከጨለማ ከውሃና ከሳት ከክፉና ከመልካም ከምነት ወይም ከክህደት በመርጫችን እጃችንን መስደድ መብታችን ነው። ፈጣሪ አናምንህም አንሰማህም አንቀበልህም ብለን ጨለማ ክፋትን እሳትን መምረጥ እንችላለን መብታችን ነው። ከመረጥን በኋላ በመንጓዘው የህይወት ጉዞ ኃላፊነትን እንወስዳለን። እግዚአብሔርን ከመረጥን ብርሃንን ከመረጥን ደግን ነውነትን ከወደድን ፈቃዱን ልንሰማ ተዛዙን ልንወድድ በመክሩ ልንጓዝ መርጠናል ማለት ነው። በዚህ መሰረት በውጤቱ ደግሞ ተርፋችንን እንቀበላለን። እንግዲህ ዛሬ ምናነሰው ለሚሰሙን ነውነትን ሊሰሙ ለወደዱ እግዚአብሔርን በእውነትና በመንፈስ ሊያመልኩት ለፈቃዱ ሁሉ ሊገዙ ይሄ ይሆን ዘንድ የታሰበ ትምህርት አዘል ምክርና ተግሳጽ ስለሆነ በትሰሙት ታተርፉበታላችሁ እንጂ
አትጎዱበት ለማይሰሙት ጨለማን ለመረጡት ያው ፍርዱን ሊቀበሉ ከደጁ ስለቆሙ ውጤቱን ይቀበላሉ መንገዳቸውን በመረጡ ጊዜ ሐላፊነቱን ተሸክመዋልና ስለዚህ የኛም ጭንቀት ለሚሰሙን እንጂ ሊያደምጡ ላልወደዱ አይደለም ምክንያቱም አልወደዱም እኛንም አይመለከተን መማር መስማት ከእግዚአብሔር ቃል ነው ብለናል የእግዚአብሔር ሰው ንጉስ ዳዊት በመዝሙሩ ያለውን እንመልከት